ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ። ምን አለ ሆኜ የትላንቱን ያህል መኖር እንዳለበት በመለየት መሃል። አባቱ አጥፉ ይህን ነገር ወደ ኋላ ያስቀራችኋል ይላሉ። ሙዚቃ ሲከፈት ልጆቻቸውን በጥሩ ማዕረግ አስተምረው ማስመረቅ እንጂ በሙዚቃ የሕይወት ጣዕም መደሰት አይወዱም ነበር ይላል አርቲስት ዳዊት ሰንበታ። በእንጨት በብረት በሽቦና በካርቱን ሙዚቃዎችን መጫወት ይሞክር የነበረው በልጅነቱ ነበር። በሬዲዮ የሚተላለፉትን የዋልያስ ባንድ የሙዚቃ ሥራዎችን ይከታተል እንደነበርም ይናገራል። ስድስተኛ ክፍል በነበረበት ወቅት ሙዚቀኛ ለመሆን ወሰነ። ወደ ሙዚቃ ቅጽር የገባበትን ሁኔታና ተጽዕኖ ሲያስታውስ ኃይሉ መርጊያ ቀድሞ ድቅን ይልበታል። እኔ ሙዚቃ ወዳለሁ፣ ሌላ ነገር መሆንም ተመኝቼም አላቅም አስቤም አላቅም። በቃ ሙዚቃ አሰማ በጣም ደስ ይለኛል። የኃይሉ መርጊያ የእሱ የኦርጋን ጨዋታዎች ናቸው በቃ ወደ ሙዚቃ የሳቡኝ። በቃ እሱን ስሰማ በቃ የለሁም ነው የምልህ። በቃ የኃይሉን ጨዋታዎች የኃይሉ መርጊያን ድሮ የድሮ የዋልያስ ባንድ የሙዚቃ ቅንብሮች ላይ የኃይሉ መርጊያን የዜማ ጨዋወት እሱ ነው። በቃ ያኔ ኦርጋን ነው የምንለው፣ አሁን ደግሞ ኪቦርድ ይባላል። በቃ እሱን እንድጫወት ወደዛ የሳበኝ የኃይሉ መርጊያ ጨዋታዎች ናቸው። አሜሪካን አገር ሄዶ ከወንድሙ ኤፍሬም ሰንበታ ጋር ሆኖ ሙዚቃን ተማረ፣ ግን አልጨረሰውም። ወደ ሀገሩ ኪቦርድ ይዞ ተመለሰ። ያቋረጠውን ትምህርት ለመቀጠል ይመስላል። በመጀመሪያ ዲግሪ ፕሮግራም ከያሬድ ሙዚቃ ትምህርት ቤት ተምሮ ተመረቀ። ሂልተን ሆቴል የሙዚቃ ሥራውን ማቅረብ ጀመረ። የልጆቹንም እናት በዚያ አገኘ። በዚያች ኪቦርድ የመጀመሪያውን አልበም ሠራ። በ1992 ዓመተ ምህረት ሁለተኛ አልበሙን ካወጣ በኋላ ነው አሁን ሰፋ ያለ እውቅና ያገኘበትን ሦስተኛ አልበም ስሜላትም ያወጣው። በአምስት የተለያዩ ቋንቋዎች ይዘፍናል። ሙከራውም የሰመረ እንደሆነ ያወጋል። ሂልተን ሆቴል ያው ኢንተርናሽናል ሆቴል ነው። ከተለያዩ አገርም ሰዎች ይመጣሉ። እዛ እኔ የምጫወትበት ላውንጅ ውስጥም ይመጣሉ እና ጣሊያኖች ይመጣሉ፣ ፈረንሳዮች ይመጣሉ፣ ኢትዮጵያውያን አሉ ምናምን እና በተቻለ መጠን በተቻለ የብዙ ሰው አይነት ለማስደሰት ስል ሌላ ቋንቋዎችንም በቃ መዝፈንና በዛ ምክንያት ነው እንደሱ። እና ደስ ይልሃል ደግሞ ምልህ ጣሊያንኛ ስዘፍን ምናምን ደስ ይለኛል። መጀመሪያ ግጥሙን ሲጽፉልኝ ጣሊያን የጣሊያን ቋንቋ የሚናገሩ በትውልድ ጣሊያናዊ ግን እዚህ ሀገር ብዙ ዓመት የኖሩ እሳቸው ሲጽፉልኝ መጀመሪያ ትርጉሙን ይነግሩኛል፣ ምን ማለት እንደሆነም ለምን ቋንቋውን አላውቀውም። እና ይህ ያን ትርጉም ይዘዋለሁ፣ ስዘፍነው ትርጉሙን አስታውሰዋለሁ። በተቻለ አንደበቴ በፈቀደልኝ መጠን ተናጋሪው ሰው እንደሚናገረው ለማድረግ። ጣሊያንኛ ከባድ አለ በነገር ፈረንሳይኛ ነው በጣም የሚከብድ። እና አንድ ፈረንሳይኛ ዘፈን አለኝ እና ያው የተለያዩ ሰዎችን በተቻለ መጠን ለማስደሰት የተለያየ ቋንቋ ብዘፍን እሱ ወደሚለው የገባሁት በዛ ነው። ኢንተርናሽናል ሆቴል ስለሆነ ሰራ የነበረ ሆነብን ትዝታ ጎምርቶ የወጣ ሙዚቃ እንደሆነ ነው የሚነገረው። አርቲስት ዳዊት ሙዚቃው በጥሩ መነቃቃት እንደተሰራም ነግሮናል። ሆነብን ትዝታን አዎ እየሰራሁት እያለ ጥሩ እንደሚሆን ይሰማኝ ነበር። ስቱዲዮ ስንቀርጸው ራሱ ኤክስፕሬስ ስቱዲዮ ክብረት ዘኪዮስ ጋር ነው አልበም የተቀረጸውና እሱ ራሱ ይሄኛው በቃ የተለየ ነው ነው ያለኝ። እሱ ራሱ መጀመሪያ ሰምቶት እና እሱ ጥሩ እንደሚሆን ይሰማኝ ነበር ሆነብን ትዝታ እና እኔም በጣም ነው ስሜቴ የሚነካኝ ስጫወተው፣ በጣም በጣም ነው ደስ የሚለኝ። ከዛ ደግሞ ቪዲዮ ክሊፕም ስለተሰራለት እና ዩቲዩብ ላይ ስላለ እሱ ደግሞ ትልቅ ተደራሽነቱን ከፍ አረገው ቪዲዮ መኖሩ። ወደ ሙዚቃ የሚሸኙህ ስሜቶች ምን ይሆኑ ብለን ጠይቀነዋል። እሱም ከፈጠራ ይልቅ ለእውነትና ለተፈጥሮ እንደሚያደላ ነው የነገረን። በህይወት ውስጥ በጣም ስሜት የሚሰጡኝ ነገሮች የተፈጥሮ ውበት ምንም ጥያቄ የለውም፣ ምንም ጥያቄ የለውም። የተፈጥሮ ውበት በጣም ደስ ይለኛል፣ በጣም ያረጋጋኛል። እንዳልከው ደግሞ ያው እውነተኛ ነገሮች በመሰረቱ ያው የተፈጥሮ ውበት እውነተኛ ነገር ነው በአይንህ ስታየው። ከዛ የቤተሰብ ፍቅር፣ የእናት ፍቅር፣ በተለይ የእናት ፍቅር በቃ ምንም ብዬ ልነግርህ አልችልም። እንደውም ፈረንጆች ምን ይላሉ? God could not be everywhere, so he created mothers ይላሉ።
እግዚአብሔር ሁሉን ቦታ መሆን ስላልቻለ እናቶችን ፈጠረ የሚል ትርጉም ይዛል። ሁሉን ቦታ መሆን ሳይችል ቀርቶ አይደለም ግን የእናቶችን ምን ልበልህ ዋጋ ልበልህ የነሱን እንት ለመግለጽ ነው። ምኞቱን ስሜቱን ተስፋና ሰላሙን አንጽሮ ከሰራቸው ስራዎች አንዱ ስሜላትም የሚለው ሙዚቃው ነው። ዋናው ሲል በተጸውኦ የሚጠራው የሙዚቃ ርዕስ ነው ለእናቱ ያበረከተው ስሜላት። መጥሪያቶ ቃላት ፍለጋ የሚንከራተት ይመስላል። ይህ መባዘንም ማረፊያውን ያደረገው በዚህ ሙዚቃ ነው። ዋናው ያው እንዳልኩ ስሜላትም ነው። ለእናቴ ዘፈንኩት ዘፈን ነው። እሱ ደግሞ ያው ከእኔና አሷ ካለን ግንኙነት አንጻር ከሷ ማየውን ነገር ነው የጻፍኩት። ማየነች የጻፈችው ግን ይሻላል እንድፊቱን እኮ እንደ እርሳስና ወረቀት ይዤ እኔ ነኝ የጻፍኩት እንጂ ከሷ የመነጨ ነው፣ ከሷ ፍቅር የመነጨ ነው። እና ላንቺ የሚሰማኝ ንግግር አይገልጥም፣ እስቲ ላዋህደው ሙዚቃን ከግጥም፣ እናም በዜማ መልክ የውስጤን ላውጣው ያንቺን ነገር ለኔ ሀገር ይወቀው ብሎ ነው የሚጀምረው። እና ሰላም ያንቺ ምቾቴ ነሽ፣ ፋሲካዬ ድምቀቴ ነሽ፣ ኒሻኔ ነሽ ማረጌ ሽልማቴ፣ ትሩፋትን ባንቺ አየሁኝ ድናቴ። ላንቺ የሚሰማኝ ንግግር አይገልጥም፣ እስኪ ላዋህደው ሙዚቃን ከግጥም፣ እናም በዜማ መልክ የውስጤን ላውጣው ያንቺን ነገር ለኔ